ምንድን ከነሱ ጋር ስትገናኙ አማቱ በሰው ተራቸው ጥለዋት ሄዳል። የአሁኑ መንፈስ በዚህ አይነት መልኩ የዓለምን ሕዝብ ለማፍራት በዓለም ላይ እየተሯሯጠ ተጠንቀቁ መመና ይህ ነው። ይህን ይመስላል የልጆች ስራቸው፣ የልጆች አላማቸው። ነገር ግን መጽሐፍ ቅዱስ እንደነዚህ ያሉትን ያወግዛቸዋል። ትንቢት ተናገረ። ለምሳሌ እንዲህ የሚል ጥቅስ ጠቅስላቸዋል። በማርቆስ ወንጌል ምዕራፍ 16:16 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሚያ ጋር ይታወቃሉ፣ በልዩ ቋንቋ ይናገሩ፣ እባቡ ይዞ አይለብሳቸው፣ በዚህ ጠጥቆ አይገላቸው የሚላለ። ስለዚህ ያመኑትን እነዚህ ምልክቶች ይከተላቸዋል ተብሏል፣ በልዩ ቋንቋ ይናገራል ተብሏል። እናንተ ኦርቶዶክሶች ይላለ በልዩ ቋንቋ የምትናገሩ፣ እኛ ግን እኛ በልሳን የምናገራለን፣ እናንተ ጋር የምትናገሩ፣ እኛ ጋር ምልክቶ አለ፣ እናንተ ጋር ያለ ምልክቱ ይሏቸዋል። በዚህ ጊዜ ኦርቶዶክስ መጡ በልሳን የሚናገር የለም። እዛ ሲሄድ ግን ይሄ ይላል። ታዲያ ነ እውነትም እዛ ነው ትክክር ብላ ይችላላል። እዚህ ላይ የተባለ ምንድን ነው? ያመኑትን እነዚህ ምልክቶች ይከተላቸዋል እንጂ ምልክትን ተከትለው ይሄዳሉ አይተባል። ምልክትን የሚሻ አመፀኛና አመንዝራቱ፣ ይህ አመፀኛና አመንዝራቱ ልብ ምልክት ይሻል ተብሎ እንደተጻፈው ምልክት አይታችሁ አትይሉ። ይልቅስ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ እንዲህ ብሎ ተናግሯል። ቁጥር 20 ጀምሮ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ወይ ጌታ ወይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ወይ የለም በዚያ ቀን ብዙዎች ጌታ ወይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። እኔ ግን እላቸዋለሁ እናንተ አረመኔዎች ከለወዱ ለሰይጣንና ለመላእክት ወደ ተዘጋጀ ጥፋት ባህር ግቡ ብዬ ፈርድባቸዋለሁ ነው። ስለዚህ ታምራት ማድረግ ታምራት መስራት ለሃይማኖታችን መለሰኛ አይደለም፣ ሊሆንም አይችልም። እኛ ኢትዮጵያውያን ይህን ነገር መረዳት ይገባናል። እናርተው ስለዚህ ይህንን አውቀን ማስረተን እንዳውም እንዳውም በመጽሐፍ ቅዱስ ላይ ዮሐንስ ራእይ ላይ እንዲህ የሚል ቃል አለ። ዮሐንስ ራእይ ምዕራፍ 13 ቁጥር 13 ነው። እሳትን እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። ከሰማይ የሚለው ከሰማይ ወደ ምድር እሳትን እስከ ማውረድ እንደዚያ እስከ ማውረድ ድረስ ሰይጣን ድንቅ ምልክቱን ታምራትን ያደርጋል። ይህ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 23 ላይ እንደዚህ የሚል ቃል እንደገና እናገኛለን። መለስ ብለን ስናይ ማለት ነው ማቴዎስ ወንጌል ምዕራፍ 20 ሲከፋ ቁጥር 23 ጀምሮ በዚያ ጊዜ ያ እንደ ማንም ክርስቶስ በዚያ አለ ክርስቶስ በዚያ አለ ሊላችሁ አትመሉ ይላ ዛሬ ታዲያ በዚህ ይላ ዛሬ ታዲያ በዚህ ስችጋ ከተባለ በየጓዳው በየሰፈሩ ስኳር እየጣሉ ክርስቶስ እኛ ስኳር ስ ክርስቶስ እኛ ጓራ ያለው ክርስቶስ እኛ በሚታ ነው ክርስቶስ እኛ እኛ አዳራሽ ያለው እያሉ በየመንገዱ ላይ የሚጣሩን የምንበላ። ስለዚህ ትንቢት እየተረጣ ይህ ነገር እየተባለ እና ሚላ እነዚያ ሰዎች አለ በየጓዳ የምንበላው ሰዎች አለ ብቻቸውን ስ አዎ እነዚህን አትሉሉ ታሪክ እንደሚመለው
የዛሬ 1900 ሀብታም ዓመተ ምህረት ማየት ይችላላችሁ። ታሪክ መጣ አይደል? ደግሞ በጣም ደስተኛ ነው። በሌላ በዳን ነው አንዲ ወደ ከዘላለም የተፈጠረ ሁሉ የሌላ ፍራክ በላላም የሚያስቆጥ ነው።